የአዲስ አበባ ከተማ አስተዳደር በ60 ሚሊዮን ብር ወጪ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን የገዛቸውን አውቶቡሶች ዛሬ ተረክቧል። አውቶቡሶቹ በ12 የተመረጡ መስመሮች ነው አገልግሎት ይሰጣሉ የተባለው። መቅደስ ጥላሁን ተጨማሪ አላት። የምመጣው በባስ ነው። አንዳንድ ቀን ሞርቶ ቶሎ ስለመሄድ ይረፍዳል። ለተማሪ ብዙ ጊዜ አይገኝም። ሁሉም ሰው እየተረባረበ ነው የሚሄደው። ሰልፍም የለምንም እየተሯሯጠ ነው። እና አንዳንድ የምናረፍትበት ቻንስ ራሱ ብዙ። የነዚህ ተማሪዎች ሀሳቦች በአዲስ አበባ በተለያዩ የግልና የመንግስት ከኬጂ እስከ ሁለተኛ ደረጃ ባሉት ትምህርት ቤቶች የሚማሩ በርካታ ተማሪዎች ይጋራቸዋል። ወይኔ የአዲስ አበባ ከተማ አስተዳደር የነዚህን ተማሪዎች የትራንስፖርት ችግር ለማቃለል ይረዳሉ ያላቸውን 30 የተማሪዎች ሰርቪስ አገልግሎት የሚሰጡና ለህዝብ አገልግሎት የሚውሉ ተደራራቢ አውቶቡሶችን ከቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ ተረክቧል። እነዚህ 30 አውቶቡሶች ለትምህርት ቤት አገልግሎት ብቻ እንዲውሉ ነው የታሰበው። በአዲስ አበባ በሚገኙ ከኬጂ እስከ ሁለተኛ ደረጃ ባሉት ትምህርት ቤቶች ውስጥ የሚማሩ ተማሪዎች በትምህርት ቤት መግቢያና መውጫ ሰዓቶች ውስጥ በሚወጣላቸው ተመጣጣኝ ታሪፍ መሰረት በእነዚህ አውቶቡሶች ተጠቃሚ መሆን ይችላሉ። የተማሪ ሰርቪስ አገልግሎት መጀመር የነገ ሀገር ተረካቢ ተማሪዎቻችንን ትምህርት ገበታቸው ሳይንገላቱ ደህንነታቸው ተጠብቆ እንዲደርሱ ከማድረጉም በተጨማሪ የወላጆችን የወጪ ሁኔታ የታወቀና የተገመተ እንዲሆን ያስችላል። እነዚህ 30 የትምህርት ቤት አውቶቡሶች በተመረጡ 12 መስመሮች ስራ እንደሚጀምሩም ተገልጿል። በወርሃዊ ክፍያ እስከ 7 ኪሎ ሜትር ለሚደርሱ 250 ብር እንዲሁም በረጅም ርቀት 15 ኪሎ ሜትር 400 ብር ታሪፍ ወጥቶላቸዋል። የከተማ አስተዳደሩ ከቢሾፍቱ አውቶሞቲቭ ኢንዱስትሪ የተረከባቸው አውቶቡሶች በ3.4 ቢሊዮን ብር ለመግዛት ከተስማማቸው 850 የህዝብ አገልግሎት አውቶቡሶች መካከል ናቸው። በበጀት አመቱ መጨረሻም 7 ተጨማሪ የተማሪ ሰርቪስና 700 የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶችን ይረከባል ተብሎ ይጠበቃል። ወበትና